በወላይታ ዞን የሌማት ፕሮጀክትን በክላስተር በመስራት የአርሶ አደሩን ኑሮ ለማሻሻል ሊሰራ ይገባል አሉ። የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊው አቶ መስፍን ዳዊት ኃላፊው ይህንን ያሉት የወላይታ ዞን ግብርና መምሪያ እንስሳትና አሳ ሀብት ዘርፍ የ2015 ዓ.ም ተመረጠ ያፈጻጸም ግምገማ እንዲሁም የ2016 ዓ.ም ተመረጠ የሲንክሮናይዜሽን ስራ ንቅናቄ መድረክ ባካሄደበት ወቅት ነው። በወረዳዎች የሌማት ትሩፋት ፕሮጀክቶች ትግበራ በተፈለገው ልክ ውጤታማ የሆነ እንዳይደለ የተቆሙት የመድረኩ ተሳታፊዎች በቀጣይ ከአካባቢያቸው ያየር ሁኔታ ጋር ተስማሚ ስራዎችን ለማከናወን መዘጋጀታቸውንም አረጋግጠዋል። ክብሩ ኤርሚያስ ያዘጋጀውን ዘገባ የሚያቀርበው ተካልኝ ሰርቤሳ ነው። ከሁለት ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የሌማት ትሩፋት ፕሮጀክትን ካስጀመሩ ወዲህ ለውጥ እየመጣ ይገኛል። ይህ ፕሮጀክት በወላይታ ዞን ደረጃ የተጀመረ ቢሆንም በተፈለገው ልክ ግን ውጤት እያስመዘገበ አይደለም። ይህንን ለማሻሻል ደግሞ ከባለድርሻ አካላት ጋር ምክክር መደረጉን የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ መስፍን ዳዊት ተናግረዋል። ከአምና ጠንካራ ጎን ያንን ይዘን ደካማ ጎናችንን ግን አርመን በ2016 ላይ የተሻለ ስራ መስራት አለብን በሚለው አጠቃላይ ነገሮችን ያው የገመገመ ሰነድ ቀርቦ ተወያይተናል። በወላይታ ዞን የሚገኙ ወረዳዎችና ከተሞች ከየአካባቢያቸው ጋር ተስማሚ ስራዎችን እንዲያከናውኑ መታቀዱን አቶ መስፍን ዳዊት ጨምረው ገልጸዋል። እንግዲህ የወተት መንደር በ17 ወረዳ በወረዳና በገጠር ከተሞችና በወረዳዎች ላይ በ17 መዋቅር ላይ ነው የሚፈጸመው። የዶሮ ደግሞ በ23 መዋቅር ነው በሁሉም ይሆናል ማለት ነው የዶሮ። ስለዚህ ዶሮ መንደር እንፈጥራለን ብለን ስንል በአግባቡ የአንድ ቀን ጫጩት ዶሮ እንዲሁም የ45 ቀን ጫጩት በአግባቡ ማቅረብ ይጠበቅብናል እንደ መንግስት። ማር መንደር ደግሞ የጀማምረናቸው ነገሮች አሉ። ለምሳሌ ሁምቦ ላይ መንደር ተፈጥሯል፣ ሆቢቻ ላይ ተፈጥሯል፣ ዳሞሶሪ ላይ ተፈጥሯል፣ ሶዶ ላይ በተወሰነ መልኩ አለ። ይሄን የማስፋት ስራ ማለት ነው። ለዚህ ምንድን ነው አሁንም አልቆ ግብዓት አቅርቦት ነው። እነዚህ ዘመናዊ የንብ ቀፎች ውድ ናቸው። እሱን አንደኛ ከመንግስት ብቻ መጠበቅ አይደለም፣ መንግስታዊ ያልሆኑ ድርጅቶች እነዚዎች ይህን የሚያቀርቡ አሉ፣ በዚህ ስራ የተሳተፉ አሉ። እነዚያ ከዚህ በፊት የተሰራጩ የንብ ቀፎች በትክክል ስራ ላይ ውሏል አልውሎ አልዋለም፣ የት ላይ በመጋዘን የተቀመጠ ከሆነ እሱን ኦዲት አድርገን ካለበት ወደ ሌለበት ሽፍት የማድረግም ወደ ስራ እንዲገባ የማድረግ ስራ እናደርጋለን። በወረዳዎች የተጀመሩ የሌማት ትሩፋት ስራዎች ቢኖሩም የባለድርሻ አካላት ተገቢ ድጋፍ ባለማድረጋቸው ምክንያት በተፈለገው ልክ ውጤት አለመመዝገቡን የጠቆሙት የመድረኩ ተሳታፊዎች ለቀጣይ ጊዜ ግን ከአካባቢያቸው ጋር ተስማሚ የሆኑ ስራዎችን በትኩረት ለማከናወን መዘጋጀታቸውን አረጋግጠዋል። ሶደሩም በየክላስተሩ ላይ እንደ ወዱ ጫማም እንደ ሶቶም እንደ አናዘ ክላስተርም ቆላ አካባቢዎች ላይ አናዘ ላይ ሞዴል የሆኑ አርሶደሮችን ዙሪያ ክላስተር ላይ እንደምንመርቶቹ ላይ የተሻለ አፈጻጸም ላይ ያሉ አርሶደሮቹ ያሉበት ሂደት ነው ነበሩ። እነዚያን ከማስፋት አካባቢ እስከ ላፍ ከማድረግ አካባቢ አሁንም ቢሆን ሰፊ ስራዎቹን ከኛ ይጠብቃሉ። በዚህ ዘርፍ ላይ ተጠቃሚነትን ለማረጋገጥ በእኛ ደረጃ ወትሮ ከነበረው በተሻለ ደረጃ ቁመናችንን አስተካክለን የአመራራችንን ድጋፍ ለአርሶ አደሩ በተሟላ መልክ እንዲሰጥ በማድረግ በሂደቱ የሚጠበቀውን ውጤት ለማስመዝገብ ቁርጠኞች። እንደ ወላይታ ዞን የተጀመረው ይህ ፕሮጀክት ስኬታማ እንዲሆን ከወትሮ ለየት ባለ መልኩ የድጋፍና ክትትል ስራ እንደሚሰራም በመድረኩ ተገልጿል። አርሶ አደሩን የመቀየር ነገር የመጀመሪያም የመጨረሻ ጉዳይ ስለሆነ ሁሉም ሰው እዚህ ያለው ባለድርሻ አካላት ዛሬ አዳቃይ ተገኝተዋል፣ ዝርያ ማሻሻ ባለሙያ ተገኝተዋል፣ መምሪያ ባለሙያ ተገኝተዋል፣ ከዛ ባለፈ ዞን አመራር አጠቃላይ አለ፣ ስራ አስፈጻሚ አለ። ይህ ሁሉ እችን ወላይታን የእኛን አርሶ አደር እንዴት እንቀይር በሚል ስለሆነ ሁላችንም ተግባብተን ጠንክረን ከሰራን ያው ለውጥ ልናመጣ እንችላለን። መኖ ጋር ያለውን ችግር በአግባቡ እየፈታን ከዛ በኋላ ችግሮቹን እየፈታን አቅርቦትን አቅማችን በፈቀደው የዶሮ አቅርቦት የአንድ ቀን ጫጩትና የ45 ቀብና ኮከነ ዶሮ አቅርቦትን በዛው ልክ ማቅረብ ብቻ ደግሞ አርሶ አደሩ የሚፈልግ ዝርያዎችን በመለየት ማለት ነው። ሞር ውጤታማ የሆኑ ዝርያዎችንም በመለየት የማቅረብ ስራዎች በእኛ ላይ የተጣሉ ስለሆነ እነዚህ ድጋፎችን አቅማችን የፈቀደው ነገር በማድረግ ባለሙያውንም በማወያየት በማሳመን በመግባባት አርሶ አደሩ ተጠቃሚ እንዲሆን የማድረግ ድጋፍ እናደርጋለን በሚለው ላይ ተግባብተናል። የተጀመሩትን የሌማት ትሩፋት ስራዎች በማጠናከር የአርሶ አደሩን ኑሮ ለማሻሻል የሁሉም ባለድርሻ አካላት ርብርብና ድጋፍ ያስፈልጋልም ተብሏል። የሃላሌ የመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥ ችግርና የመድኃኒት እጥረት እንዲቀረፍ አስፈጻሚ አካላት ትኩረት ሰጥተው ሊሰሩ ይገባል አሉ።
بولايتا زون يا كيندودي دي وردا مكربيت عبالاتم كهلالي بلقا سفرات عبيا درسي عالو يا منجر چگرنا ينس امتتوها چگرم من ديك عرفلاتشو يا مكربيت عبالات تأييك عوال يوردا مكربيت لولت شاسرا سدست بجتامت يلماتنا منجستاو يسرا ماسفز امي اميهون هولت متو هاي سدست ميليان بر بلاي بجت عصدق عال هيروت يمرو يزيهن زينا زرزر اندامي كتلو تاكر بوالج يا كيندو دي دي وردا مكربيت يا مكفشان غريادر رغوت يوردا مكربيت وانا افقوبا اي اتو موغ سادامو اندتنا اقروت يا مهابرسابو چگروچ لما ملس يا غبي اساباسم ادمازم مننا غبينا مواتو متقم فايدا سلمي هون يا مكربيتو عبالات بتك ابلوت يهزبو كلنا مسارت هبرات سابون تتك عميلا مادرق بتكات مسرات اندال لبواتشوان ستوال غبي اقمن لما سادك اهينين يتاك ادون اكت لما سفصم جبي أمواتون لمسرات تقرأ تسوتو يه جبي تقواماتن بتشالة درجة اندي آدرس يتلايو مسرات الماتو جتو ياكي اندي ملس وانو مسراتو جبي أمواتون أمواتو يه جبي أمراجن تتقمو ማሰባሰብ ስለሆነ በዚህ ዙሪያ በስፋት የተነሳበት ሁኔታ ነው ያለው በመከር ቤቱ በጉባኤው የተነሱ ከተለያዩ ጥያቄዎችና አስተያየቶች መካከል የመንገር ችግር የሐላለ የመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥ ዙሪያና የውሃ ብሎም የመብራት ተደራሽነት ችግር እንዲቀረፍ ተጠይቋል በዘርበ እስከ ሐላለ ድረስ ያለው ፒስታ መንገድ አስቸጋሪ ከመሆኑ የተነሳ ብዙዎች መኪናዎች ለመምጣት ፈቃደኞች ስላይዘሉ ስለማይሆኑ ወረደው በዚህ ዙሪያም ስራ እንዲሰራና መንገዱ የሚመቻችበትን መንገድ እንዲያመቻቹ ሌላው ከሐላለ እስከ ከሐላለ በዋምሮ አርጎ የሚሄደው መንገድ እንደዛው እንጥገናዎች ተካይደው አማራጭ መንገድ ስለሆነ በዛም የምንጠቀምበትን ሁኔታ እንዲያመቻቹ ፍሬሜሪ ሆስፒታል በአገልግሎት አሰጣጥ በግባት አቅርቦት በተገልጋይ አገልግሎት መስጠት ጋር ተያይዞ በርካታ ጉድለቶች ተነስተዋል ስርቆትም እንዳለ ተቀምጧል መዳነት ስርቆት አለ በመክር ቤቱ ከተነሱ ሌላኛ ሐሳቦች መካከል ለመንግስትና ለህዝብ አገልግሎት ተብሎ የሚወጡ ገንዘቦች የኦዲት ችግሮች ሊቀረፉ ይገባል በህፃናት ዝውውር ላይ በስፋት በ2016 በጀት እቅር ተይዞባቸው ሊሰሩ የሚገቡ ናቸው ሲሉ አሳስበዋል በኦዲት ምርመራ የተገኙ ግኝቶች አሉ ያ ግኝት 2015 ላይ መሰባሰብ ያለበት ልክ አልተሰበሰበም ስለዚህ በዛሮ ስብሰባ ላይ ቀጣይ እነዚህ ኦዲት ግኝት ገንዘቦች ትኩረት ተሰጥቶ መሰባሰብ አለበት 2015 ላይ ገቢ አሰባሰብ ዙሪያ ክፍተት ስላለ ገቢን በ2016 አሟጦ ለመሰብሰብ እና ከመንግስቱ ግምጃ ቤት የሚመጣውንም በአገባቡ በመጠየቅ በወረዳው ለሚካሄደው ስራ እንቅስቃሴ ተገቢ ድጋፍ እንዲያደርግ በዚህ ዙሪያም መሰራት እንዳለበት የወረዳ ዋና አስተዳዳሪ አቶ ተክሌ ታንጋ ለምክር ቤቱ በሰጡት ምላሽ የጤና ተቋማት አገልግሎት አሰጣጥ ጋርና በተያያዥነት ለጤና ተደራሽነት የሚሰበሰበው ገንዘብ የአያያዝ ችግሮች እንዳሉበትም ገልጸዋል። በ2015 በጀት ዓመት የተጀመሩም ሆነ ታቀደው ያልተሰሩ ስራዎች በያዝነው በጀት ዓመት በትኩረት እንደሚሰሩም ነው የወረዳው አስተዳዳሪ አመላከቱት። ማቶች ያው በተገቢው መሰራት ባለባቸው ልክ መሰራት እንዳለባቸው እናምናለንና ምክር ቤቱም ባስቀመጠው ዳይሬክሽን መሰረት ህዝብን አሳትፈን በጉልበትም በሀፍትም አሳትፈን 2016 ላይ ጥሩ ጥሩ የህዝባችን ተጠቃሚ የሚያደርጉ ተግባራትን እንፈጽማለን የሚል ኮሚትመንት የወሰድንበት አግባብ አለ። ወረዳው የ2016 ዓመት ጠቅላላ በጀት 226 ሚሊዮን 996139 ብር እንዲሆን ምክር ቤቱ በሙሉ ድምጽ ያጸደቀ ሲሆን የተለያዩ ሹመቶችን በማጽደቅ ተጠናቋል። ዘገባውን ያደረሰን የወላይታ ዞን ኪንዶ ዲዲያ ወረዳ መንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ነው። ዜናዎቻችን አሁንም እንደቀጠሉ ናቸው ተመልካቾች አሁን ደግሞ በጎነትን የተመለከተ ዜና ወደ እናንተ እናደርሳለን የበጎነት ዘር የተሰኘው በጓድራጊ ማህበር በአበላባያና ድጉና ፋንጎ ወረዳዎች የትምርት ቁሳቁስ መግዛት ለማይችሉ
340 በላይ ተማሪዎች የትምህርት ቁሳቁስ ድጋፍ አደረገም። የወረዳዎቹ ትምህርት ጽፈት ቤቶችም ተማሪዎች የተሰጣቸውን የትምህርት ግብዓቶች በአግባቡ ተጠቅመው ትምህርትን ሳይቋርጡ እንዲከታተሉ የበኩላቸውን ድጋፍና ክትትል እናደርጋለን ብለዋል። ለተማሪዎች የትምህርት ግብዓቶችን ከማሟላት ባሻገር እንደ ሀገር የሚስተዋለውን የትምህርት ጥራት ችግር ለመቅረፍም ተማሪዎች ወላጆቻቸውና የትምህርት ባለድርሻ አካላት በጋራ ሊሰሩ እንደሚገባም ተመላክቷል። ዘገባውን ያሰናዳው ሪፖርተራችን ተገኝ ሰይፉ ሲሆን አቅራቢው ደግሞ አለማየሁ አልቶ ነው። አሁን አቅም የሌላቸውን የመደገፍ በጎ ተግባር ስራዎች በየአካባቢው እየተበራከቱ ይገኛሉ። በወላይታ ዞንም በህብረተሰቡ ውስጥ መሰረታዊ ፍላጎታቸውን ለማሟላት የማይችሉ ዜጎችን በበጎ ፈቃድ አገልግሎት የመርዳት ስራ ተጠናክሮ ቀጥሏል። በዞኑ አበላባያና ዱጉና ፋንጎ ወረዳዎች እድሜያቸው ለትምህርት ደርሶ ለመማር የሚቸገሩ ተማሪዎችን በጎነት ዘር የተሰኘ ማህበር ያቋቋሙት በጎ አድራጊ ግለሰቦች የትምህርት ቁሳቁስ ድጋፍ አበርክተዋል። በትምህርት ወደ ኋላ የቀረው ተማሪ አለ። አሁን እንደዚህ ማን እናንተ ከተተባበራችሁ ከዚህና ቀጥሎ ያለው ልጆች በእናንተ ትብብር ይቀጥላሉ። ተማርሽን ተዋክመ እጥን ቆረጥስ ሱፖንታ ከብልያበ ልጄን እያስተማርኩ አቅም አጥቼ ከስድስተኛ ክፍል አቋርጦ ነበር። ነገር ግን አሁን በእናንተ አማካኝነት ባገኘሁት ድጋፍ ተጠቅሜ ከዚህ በኋላ አስተምራለሁ። አቅም ለሌለኝ አቅም ስለሆናችሁ አመሰግናለሁ። ለአባቴ አቅም ባይኖረውም ተቸግሬም እስከ ስምንተኛ ክፍል እየተማርኩ ቆየሁ። ወደ ኋላ አልቀረሁም። አሁን የተሰጠኝ ደብተርና እስክሪብቶ ለቀጣይ ትምህርት ዘመን ያግዘኛል። ስለ ድጋፋችሁ አመሰግናለሁ። ተማሪዎች ደብተርና እስክሪብቶ በማጣት ብቻ ከትምህርት ገበታቸው አይርቁም ያሉት የማበሩ አባላት አሁን ጊዜው የትምህርት ስለሆነ ደብተርና እስክሪብቶ በማገዝ ከቤተሰቦቻቸው ጎን ለመቆም ከአገር ውስጥና ውጪ ካሉ ወገኖቻችን ጋር በመተባበር ይህንን ድጋፍ ማድረጋቸውን ይናገራሉ። በእኛ ሶሻል ሚዲያ ኔትወርክም በሌላ ወዳጆቻችን ኢትዮጵያ ውስጥም እንዲሁም ላይታ ሰደው ከሀገር ውጭም በአሜሪካ በአረብ ሀገሮችና በሳውዝ አፍሪካ ያሉ ወገኖቻችንን ይሄን ሐሳብ ሼር አድርገን አጋራን። በሶሻል ሚዲያም በተደጋጋሚ ውይይት አድርገን ትምህርት ላይ መደገፍ መልካም ነው የሚሉ ሐሳብ ተቀባይነት አግኝቶ በዚህ ሐሳብ ነው እንግዲህ ለመረገፍ ስሞክር የነበረው ማለት ነው። ደብተርና እስክሪብቶ በማጣት ትምህርት ቤት ሳይሄዱ ቤት የሚቀሩ ልጆችን ትምህርት ቤት እንዲገቡ ያረጋችሁ እግዚአብሔር ይባርካችሁ ባላችሁበትና ማህበሩ ወደፊት ብዙ እቅድ ይዟል። አሁን ደብተር ወቅት ስለሆነ ይሄው አሁን ትምህርት ጀምሮ ልጆቻችን ረጅም ጊዜ ወርቆ ቆይቷል። እኔ ትምህርት ስለሌለኝ ደብተር ስለሌለኝ ትምህርት ቤት አልርኩም የሚል ስድስት ይማራለው ግን በሁለት ደብተር ይጽፋለው የሚሉትን ብዙዎቹን አግኝተናል። አሁን የመጣንበት እንትን በጣም በረሃ ነው፣ በጣም ሩቅ ነው፣ ወላይታ ጥግ ነው ብለው ነው የነገሩን። ትንሽ ቻሌንጅ ያለው ፀሐዩ ሙቀቱ፣ ግን እዚህ ጋር መተን ልጆቹን አይተንና ባሰብነው እንትን ሰክሰስፉል ስንሆን በጣም ልዩ ደስታ ነው የተሰማን። ተማሪዎች የተሰጣቸውን የትምህርት ግብዓት ተጠቅመው ከትምህርት ገበታ ሳይቀሩ እንዲከታተሉ ከመምህራንና ከቤተሰቦቻቸው ጋር በመናበብ በጋራ እንሰራለን ያሉት ደግሞ የወረዳዎቹ ትምህርት ጽፈት ቤት ኃላፊዎች ናቸው። ተማሪዎች፣ መምህራን ብቻ ሳይሆን የተማሪ ወላጆች፣ የትምህርት ማህበረሰቦች፣ የትምህርት ቤት ህብረተሰቦች፣ ባለድርሻ አካላት በሙሉ ተረባርበው ተማሪዎች ትምህርታቸውን እንዳያቋርጡ በትናንሽ ጥቅማ ጥቅሞች ተደልለው ከትምህርት ገበታ እንዳይቀሩ ሁሉም ባለድርሻ አካላት ርብርብ ይጠይቃል። በአንዳንድ ትምህርት ቤቶች ላይ ጥሩ ማሳ ያላቸው ትምህርት ቤቶች አሉ። ከዛ ከማሳ ከሚገኘው ከበቆሎም ሆነ ከሌሎች ከአደንጓሬም ከተለያዩ ነገሮች ከሚያገኙት ነገር ድጋፍ በማድረግ ተማሪዎች ትምህርት እንዳያቋርጡ መምህራንም ርዕሰ መምህራንም ክላስተርን የሚደግፉ ሱፐርቫይዘርም እኛም ደግሞ እንደ ወረዳ ትምህርት ጽፈት ቤት ክትትልና ድጋፍ ለማድረግ ዝግጁ ነን። የሚሰማሩባቸው ከተለያዩ ስራ መስኮች ለአንድ ዓላማ በትብብር በመስጠት እንባረክ በሚል መሪ ቃል በጎነታቸውን የጀመሩት እነኚህ የማህበሩ አባላት አቅም ያለው ሁሉ ቢተባበር በዙሪያችን ያሉ አቅመ ደካማ ማህበረሰብ ክፍሎች ቁጥር መቀነስ እንችላለን ባይ ናቸው። በ2015 በክረምት ወራት የበጎ ፍቃድ አገልግሎት ተግባር የተለያዩ ማህበረሰብ ክፍሎችን በማስተባበር
ከ3.6 ሚሊዮን ብር በላይ በሚገመት ድጋፍ አቅመ ደካማ ወገኖችን ተጠቃሚ ማድረግ መቻሉን በወላይታ ዞን የገሱባ ከተማ አስተዳደር አስታወቀ። ይህንን ስራ በ2016 ዓመተ ምህረት በጋውራትም በማስቀጠል የተለያዩ ለማህበራዊ ችግር የተጋለጡ ዜጎችን ተጠቃሚ ለማድረግ በትኩረት እንደሚሰራም ነው የከተማው አስተዳደር የገለጸው። የ2015 የክረምት ወራት በጎፍቃድ አገልግሎት ማጠቃለያና የ2016 የበጋውራት በጎፍቃድ አገልግሎት ማስጀመሪያ መርሃ ግብር ተካሂዷል። ሪፖርተራችን ዳዊት ኮይሻ ዝርዝሩን አዘጋጅቶታል። እድገት እስራኤል እንደሚከተለው ያቀርበዋል። የበጎ ፈቃድ አገልግሎት ወጣቶች ለማህበረሰብ ልማት ጉልበታቸውን፣ እውቀታቸውን፣ ክህሎታቸውንና ልምዳቸውን የሚያበረክቱበት ዘርፍ ብቻ ሳይሆን ከህብረተሰቡ ጠቃሚ ልምዶችን፣ እሴቶችንና ባህላዊ ትውፊቶችን የሚቀስሙበት ተግባር ነው። ለህብረተሰባችን ሆነ ለሌላ ለከተማችን የሰራነውን ስራ ለራሳችን እንደሰራን አድርገን የምንወስድበት ነው በጎነት ለኔ። ምክንያቱም በጎነት አይከፈልበትም። የሚከፈለው ያ የሰራኸው ስራ መልሶ ስለሚከፍል በጎነት ክፍያው ያ የሰራኸው ነገር ነው ማለት ነው። የምታገኘው የውስጥ እርካታ አንደኛ ሰውም እግዚአብሔር ይስጠው ይሄ ብሎ ባርኮ ያልፋል፣ ታንክ ዩ ይላል። ተጨማሪ ደግሞ ከእግዚአብሔር ዋጋ አለ። ስለዚህ ከሰው ከመቀበል መስጠት ደግሞ በጣም የሚያስደስት ነገር ነው። ስለዚህ የበጎ ስራ እንዲሰሩ ወጣቱ ወጥቶ አንድ ላይ ሆ ብሎ የተወሰነ ግሩፕ ሲሰራ እነዚህ እኮ በጎ ስራ የሚሰሩ ብሎ የሚያልፍ መሆን የለበትም። ወጣት መጥቶ ሁሉ መሳተፍ መቻል አለበት። በወላይታ ዞን ገሱባ ከተማ አስተዳደር በ2015 ዓመተ ምህረት የክረምት ወራት በጎ ፈቃድ አገልግሎት ስራ የከተማው ወጣቶችን በማሳተፍ በተለያዩ ማህበራዊ ችግር ውስጥ ያሉ የህብረተሰብ ክፍሎችን ለመርዳት ባከናወነው ተግባር በርካታዎች ተጠቃሚ ሆነዋል። በ2015 ዓመተ ምህረት በአንድ ቀን ብቻ ለአምስት አቅመ ደካማ ቤተሰቦች የመኖሪያ ቤት ገንብቶ አስረክበዋል። 11 የበጎ ስራ መስኮች ላይ ሁሉም የወጣት ክፍልም ማህበረሰብ ክፍልም የሃይማኖት አባቶችም አጠቃላይ ማህበረሰብም ተረባርበው አጠቃላይ ከመንግስት ካዜና ወጪ የሚሆን ሀብት ወደ 3,306,000 ገደማ የሚሆኑን የማህዳን ሁኔታ ተሰርቷል። ከሁሉም ከሙስሊም ከክርስቲያን ከሌሎችም አሁን ከጴንጤዎችም ጭምር ስለዚህ የሁሉንም ተዋጽኦ ባማከለ መንገድ እየተሰራ የዚህ የ2015 ክረምት በጎ ተግባር ነውና አንድም ያልተሳተፈ አካል የለም። ከተማ አስተዳደሩ ባካሄደው የ2015 የክረምት በጎ ፈቃድ አገልግሎት ማጠቃለያና የ2016 ዓመተ ምህረት የበጋ ወራት በጎ ፈቃድ አገልግሎት ማስጀመሪያ መድረክ ላይ የተሳተፉ የህብረተሰብ ክፍሎች ይህ ተግባር ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ ትልቅ አስተዋጽኦ ስላለው ተጠናክሮ መቀጠል እንዳለበት አሳስበዋል። በተለያየ መልክ ደሆችን በማድረግ በጎ አድራጎት ስራ አሁን ሌላ ቦታ የሚደረገው በጎ አድራጎት ስራ ስናይ በጣም አመርቂ ነው። እኛ ጋም እንደዚህ በጎ አድራጎት ስራ ቢጀመር ደሃ ቤቶችን ብንሰራ ደሆችን ሰብስበን መመገብ ከቻለን ይሄ በጣም የተቀደሰ ስራ ነው። ይሄ ነገር ይለመድ። እኛ አሁን ሩቅ እውነት ነው። ቅድም አባቶች እንዳሉ የሌላ አገርን በቴሌቪዥን መስኮት ስንመለከት የነበርን ሰዎች ነን። ዛሬ በማዕከላችን ለወንድሞቻችን ብሎ ወጣቱ በራሱ ተነሳሽነት፣ ሴቱ በራሱ አደረጃጀት፣ እንደገና ደግሞ ነጋዴው፣ ባለሀብቱ ሳይሰሰት በተደረገው ድጋፍ እነዚህ ተማሪዎች ከትምህርት ገበታ ሳይለዩ ጎዳና ላይ በጭቃ በጨርቅ ሲጫወቱ ሳይከርሙ ወደ ትምህርት ገበታ እንዲመልሱ ግብዓት በማቅረብ አስተዋጽኦ ያደረጋችሁ ሁሉ በራሴ በእውነት እኔ የተሰማኝ ትልቅ ደስታ ስላለ ኩራት ናችሁና አስቀጥሉልን የሚል አባታዊ ምክር እንሰጣለን። በገሱባ ከተማ በ2015 ክረምት በጎ ፈቃድ አገልግሎት የላቀ ተሳትፎ ላደረጉ ወጣቶችና ህብረተሰብ ክፍሎች የእውቅናና የምስጋና ምስክር ወረቀት የተበረከተላቸው ሲሆን በዕለቱ አቅመ ደካማ ቤተሰብ ተማሪዎች የትምህርት ቁሳቁስ ድጋፍ ተደርጎላቸዋል። ለሆቴልና ቱሪዝም ዘርፍ ብቃት ያላቸውን ባለሙያዎችን ለማፍራትና ለወጣቶች የስራ ዕድልን አማራጮች ለመፍጠር እየሰራ እንደሚገኝ
የጆሞሌ ሆቴልና ቱሪዝም ሙያ ማሰልጠኛ ተቋም አስተዋወቀ። ተቋሙ በ2015 ግንቦት ወር ወደ ስራ ከገባ በኋላ በምግብ አዘገጃጀትና በቤት አያያዝ እንዲሁም በሌሎች ሙያዎች ያሰለጠናቸውን 24 ተማሪዎች አስመርቋል። ተካሊን ሰርቤሳ ተጨማሪውን ዘገባ እንዲያሰናድቷል። የሀገሪቱን ስራአት ቁጥር ለመቀነስ በሚል ወጣቶችን አሰባስበው የተለያዩ የስራ አድሎችን በመፍጠር ለበርካቶች አቅም ሆነዋል። መንግስት ባመቻቸላቸው ቦታዎች በመዛወር ደግሞ ለወላይታና አከባቢው ማህበረሰብ የትምህርት ቤት፣ የጤና ተቋም፣ የመጠጥዋ፣ የድልድይ ግንባታና በርካቶች በቁጠባ ስራ ተሰማርተው ኑሯቸውን እንዲያሻሽሉ አድርገዋል። ይህንን ተከትሎ ታታሪነታቸው ከጊዜ ወደ ጊዜ የቀጠለው አቶ ጀሞሌ ጆርጌ በ2015 ዓመተ ምህረት በቦዲቲ ከተማ አስተዳደር የ ሆቴልና ቱሪዝም ማሰልጠኛ ተቋም በመክፈት በምግብ አዘገጃጀትና በቤት አያያዝ ለሶስት ወራት ያሰለጠኗቸውን 24 ተማሪዎች አስመርቀዋል። እዚህ አካባቢ ወላይታ ዙሪያ ውስጥ ያለውን ማስቦን የሥራ አጥነትን ሁልጊዜ እኛን ዝቅ የሚያደርገውን ፓርት እንዴት አድርገን እናጥፋ የሚለው ነው ውስጤ ምን በለበለው። ስለዚህ ለዛ ለማድረግ ለመስራት እዚህ ቆርጬ እንግዲህ ልጆቼን አይታችሁታል እነሱን ፍቅር ትቼ እዚህ መጥቼ ለወገኖቼ አንድ ነገር ጣብ የሚያደርግ ነገር ሊስራ ብዬ ነው የመጣሁት። ይሄ ተቋም እዚህ ከተማ መኖሩ ለከተማው ማህበረሰብ እንዲሁም በከተማው ዙሪያ ላሉት አካላት ሁሉ ትልቅ እድል ነው ብዬ ነው ማስበው። ብዙ ወጪ ሳያወጡ ከዚህ ተነስተው እዚህ በአጭር ጊዜ ውስጥ በሶስት ወራት ውስጥ ተምሮ ሰልጥኖ ህይወታቸውን መምራት የሚችሉበትን ሙያ ይቀስማሉ። ስለዚህ ከዚህ አንጻር ፋይዳው በጣም ሰፊ ነው። በመጀመሪያ ደረጃ ለወጣቱ ኃይል ለሴቱም ለወንድ ልጆችም ሙያቸውን ቀስሞ በስራ ዘርፍ ላይ እንዲሰማሩ ከመድረግ ያለው አስተዋጽኦ ከፍተኛ ነው። ጤናማ አመጋገብ በማህበረሰቡ ዘንድ እንዲኖር ለማድረግ የስራ እድልን ለመፍጠርና የግልና የጋራ መኖሪያ ቤቶችን ንጽህና ለመጠበቅ ይህ ተቋም ትልቅ አስተዋጽኦ አድርጎልናል ያሉት የእለቱ ተመራቂ ተማሪዎች ናቸው። ዋንኛው አስፈልጋግነቱ የሰውን ጤና መጠበቅ ነውና የምግብ አመጋገብን እኔ ካስተካከልኩኝ ቤተሰቤ ካስተካከለ ነገ ከነገ ወዲያ ደግሞ ይሆናል ብዬ ባሰብኩበት ቦታ ላይ ሀገርን ምለውጥበት አይነት ሙያ ይሆናል። ሌላም ደግሞ ይሄን ትምርት ወስደን እዛ ሄደን ዝም ብሎ ቁጭ ማለት ይሄንን ትምርት ለአካባቢያችን እናስተምራለን እናስተዋውቃለን ደግሞ ይሄንን ትምርት እንድትተምሩ በኢትዮጵያ ውስጥ እመኛለሁ። የጀሞሌ ሆቴልና ቱሪዝም ማሰልጠኛ ተቋም ባለቤት የሆኑት አቶ ጀሞሌ ጆርጌ የወደፊት ራዕያቸው ትልቅ ነውና እጅ ለእጅ ከተያያዝን እንዲሁም ድጋፎች ከተደረጉልኝ በርካታ ስራዎችን እሰራለሁ ባይ ናቸው። ይህንን ተከትሎ የዞኑ ቴክኒክና ሙያ ትምህርት ስልጠና መምሪያና የቦዲቲ ከተማ አስተዳደር ከንቲባ ከባለ ሀብቱ ጎን በመሆን የተቻለንን ሁሉ እናደርጋለን ብለዋል። እንደ ዞን እንትናቸው ቁጥራቸው በጣም ጥቂት ነው የተሳተፉት በእንደዚህ አይነት ዘርፎች ላይ። ስለዚህ ሌሎችም ካለን ፍላጎት አንጻር ወደዚህ ቢመጡና በእንደዚህ አይነት ስልጠና ዘርፎች ላይ ለማሰልጠን ፍቃዱ አግኝቶ ወደ ስራ ቢገቡ ሞር እንደዞንም እንደግፍ ይሆናል። ይሄ ደግሞ ትልቅ ለአካባቢያችን ትልቅ አቅም ስለሚሆን እኛም አቅደን እየሰራን ያለንበት ሁኔታዎች አሉ። ተቋም አሁን በክራይ ቤት ነው ያለው፣ ተከራይቶ ነው ያለው። ቀጣይ በሚያቀርቡት ፕሮጀክት ፕሮፖዛል መነሻ ለቀጣይ የሚሆን ከኛ ከተማ አስተዳደር የሚጠበቀውን ከማዘጋጃ ቤትም ከኛ አጠቃላይ መንግስት ስራ ኃላፊዎች ጋር በመተባበር የሚያስፈልጋቸውን ድጋፍ ሁሉ ለማድረግና ከቆናቸው ለመሆን ቁርጠኛ ነን። በሀገር አቀፍ ደረጃ እጅግ ተመራጭ ማሰልጠኛ ተቋም ሆኖ ማየት በመልካም ስነ ምግባር የታነጸ ስራ ፈጣሪና በራሱ የሚተማመን ብቁ የፈጠራ ችሎታ ያለው ማህበረሰብን ማፍራት በቀጣይ 5 ዓመታት የማሰልጠኛ ተቋሙ ራዕይ፣ ተልዕኮና ዓላማ ናቸው ተብሏል። አሁን ደግሞ ወደ ጎረቤት ዜናዎች እናልፋለን። በቀጣይ ጊዜያት ሰፊውን ማህበረሰብ ተጠቃሚ ለሚያደርጉ የልማት ስራዎች ትኩረት ተሰጥቶት እንደሚሰራ በማዕከላዊ ኢትዮጵያ ክልል የጠምባሮ ልዩ ወረዳ አስተዳዳሪ አቶ አበራ አርፊጦ ገለጹ። ለረጅም ዓመታት ሲጠየቅ የነበረው የአደረጃጀት ጥያቄ በሰላማዊ መንገድ ምላሽ ማግኘቱ
የሚበረታታ ታነው ያሉት አስተዳዳሪው ከአካባቢውን ለማልማት የሁሉም ቅንጅታዊ ጥረት ያስፈልጋልም ብለዋል። የጠንባሮ ልዩ ወረዳ ምስረታ በስኬታማ ሁኔታ መከናወኑን ገልጸው በቀጣይም ከአጎራባች ህዝቦች ጋር ያለውን ትስስር ማጠናከር ይጠበቅብናልም ብለዋል ዋና አስተዳዳሪው ተመስገን ተስፋዬ በዚህ ጉዳይ ላይ ተጨማሪ ያለው። በማከላዊ ኢትዮጵያ ክልል ውስጥ ከሚገኙ መዋቅሮች መካከል አንዱ በሆነው የጠንባሮ ልዩ ወረዳ ውስጥ ያሉ የማህበረሰብ ክፍሎች ያመኑበት ያደረጃጀት ጥያቄ በሚመለከተው አካል በኩል ምላሽ እንዲያገኝ በጨዋ ደንብ በሰለጠነ መንገድ ሲጠይቅ ቆይቷል። እናም አሁን ጊዜው ደርሶ ጥያቄያቸው በለውጡ መንግስት መሪነት ምላሽ አግኝቷል። የልዩ ወረዳው የምስረታ ስነ ስርዓትም አጉራባች ህዝቦች የክልሉ ከፍተኛ የሥራ ኃላፊዎች ተጋባዥ እንግዶችና የአካባቢው ነዋሪዎች በተገኙበት በሙዱላ ከተማ ተካሂዷል። ከወላይታ ቴሌቪዥን ጋር ቆይታ ያደረጉት የልዩ ወረዳው ዋና አስተዳዳሪ አቶ አበራ አርፊቶ የህዝብ ጥያቄ በሰላማዊ መንገድ ተጠይቆ በሰለጠነ አሰራር መመለሱ እንዳስደሰታቸው ገልጾ ወትሮ የነበረውን አንድነት ይበልጥ የማጠናከር እድል ይዞ መምጣቱን አብራርተዋል። ደስታ ነው፣ ትልቅ መነሳሳት ነው፣ ትልቅ አቅም የፈጠረበት ሁኔታ ነው የተፈጠረው። አንድነትን በህዝባችን መካከል ፈጥሮልናል። በርካታ ተስፋዎችን እንድናይ አስችሎናል። ከጎረቤት ህዝቦች ጋር ጤናማ የሆነ መስተጋብር እንድንፈጥር እድል ፈጥሮልናል። ስለዚህ አጠቃላይ ይሄ ልዩ ወረዳ አደረጃጀት ራስን በራስ ከማስተዳደር የዘለለ በራስ አቅም ያለን አቅም ምንድን ነው ብለን ለይተን በራስ አቅም በመተባበር የተሻለ ግራይ ይዘን እንድንቀሳቀስ አንድነትን ፈጥሮልናል። ለዘጋታችን በራሳችን እንድናይ የተፈጠረ ስለሆነ በጣም ደስተኞች ነን። የአካባቢው ማህበረሰብ የመልካም አስተዳደርና የአደረጃጀት ጥያቄዎችን በሰላማዊ መንገድ የማቅረብ ነባር እሴት ያለው መሆኑ ለሂደቱ ስኬታማነት እገዛ ማድረጉን ዋና አስተዳዳሪው አስታውቀዋል። የመልካም ተሞክሮ ወደፊትም ተጠናክሮ መቀጠል እንዳለበት አሳስበዋል። አደረጃጀት ጥያቄ ምላሽ ማግኘቱ የመጨረሻ ግብ አለመሆኑን የገለጹት ዋና አስተዳዳሪው ከዚህ በፊትም የህዝብ ቀዳሚው ፍላጎት መልማት መሆኑን ከግንዛቤ ውስጥ በማስቀመጥ ባት ያመለጡ ድሎችን ለማካካስ ትኩረት ተሰጥቶ ይሰራል ብለዋል። ይህን ለማሳካት የሁሉም ተሳትፎ እንደሚያስፈልግ በመጠቆም ምን ነበር ከዚህ መልማት እየቻልን ያለማ ነው፣ ምን ነበር እንቅፋት የሚሉን ለይተን አጥርተን ተነስተን ከዛችን ጋር መግባባት ፈጥረን ያለንን አቅም አሟጠን ተጠቅመን ያለን ልማት በቅርብ አጭር ረዥም በመካከለኛ ጊዜ መፈጸም የምንችለው ነገር ምንድን ነው ብለን ለይተን ገብተን ከዚህ በፊት የተጀመረው መንገድ ላይ የቆሙ ፕሮጀክቶች አሉ። እነዚያን ፕሮጀክቶች ባችንን አሁን ያለውን እድል አሁን የተፈጠረውን እድል አሁን የተፈጠረውን መግባባት አሁን የተፈጠረውን ተነሳሽነት የበለጠ ያነቃንቀን ግልጽ አመራርን አቅጣጫ አስቀምጠን ወደ ብልጽግና በወረዳችን በዛች መካከልን ልናሰፍን የምንችልበትን እድል በአግባቡ ለመጠቀም በጣም ቁርጠኞች ሆነን እያስብን ያለን ወደ ሌላ ልማት እንቅስቃሴ ለመግባት እንቅስቃሴ ላይ ገብተናል። ስለዚህ ህብረተሰቡ አሁን ደስታውን እንደገለጸም የጀመረውን መተባበር የጀመረውን ተሳትፎ አጠናክሮ ባለበት እንዲቀጥል ነው ጥሪ የሚያቀርበው። በልዩ ወረዳው የምስረታ ስነ ስርዓት ሲካሄድ በአጎራባች ዞኖች ያሉ የህብረተሰብ ክፍሎች ደስታቸውን በመጋራት የስነ ስርዓቱ ድምቀት ነበሩ። ተሳትፏቸው ከጠንባሮ ማህበረሰብ ጋር የቆየ መልካም ትስስር እንዳላቸው ማሳያ መሆኑን ዋና አስተዳዳሪው አስረድተዋል። በመሆኑም በቀጣይ ጊዜያት ከአጎራባች ህዝቦች ጋር ያለውን ትስስር ይበልጥ ለማጠናከር ይሰራል ሲሉ ዋና አስተዳዳሪው አክለዋል። በዙሪያችን ያሉ ህዝቦችን እጅግ አድርገን እናመሰግናለን። አንድነታቸውን አሳይተውልናል፣ ተባብረውልናል፣ በጣም አድምቀውልናል። በዚህ ክብር አለን። ከነሱ ጋርም ያለውን ግንኙነታችንን እጅግ ሰላማዊና መተባበር ላይ የተመሰረተ እጅግ አጠናክረን ከዚህ በፊት ካለውም የበለጠ የተጠናከረ ይሄዳል እና ይህ ምልክትም ያለበት ነው። ያው አንድ ህዝብ ነው። ስለዚህ ዞሮ ዞሮ መተጋገዙ ይግድላል እና በዚህ ላለው አንድነታችንን አጠናክረን እንቀጥላለን። ስም እንደ መንግስትም የሚል ብሎ አቁማለን። ልዩ ወረዳው ከምስረት አልፎ ያለውን የተፈጥሮና ሰው ሰራሽ ሀብት ተጠቅሞ በልማቱ ስኬታማና ይበልጥ ውጤታማ እንዲሆን በተግዳሮቶች ሳይሰናከሉ የህዝብ ተጠቃሚነትን በማስቀደም መስራት ያስፈልጋል ተብሏል። ወደ ተከታዩ የጎረቤት ዜና ስናልፍ ደግሞ ለዜጎች ማነቆ የሆነውን የኑሮ ውድነት ችግር ለመቅረፍ የኢኮኖሚ ዋልታ የሆነውን የግብርና ምርትና ምርታማነትን በማሳደግ ህብረተሰቡ በግብርና ምርት ተጠቃሚ እንዲሆን ትኩረት ሰጥቶ እንደሚሰራ የኮንሶ ዞን ዋና አስተዳዳሪ አቶ ገልገሎ ገልሾ
ገለጹ። ዋና አስተዳዳሪው በዞኑ ያሉ ባህላዊና ተፈጥሯዊ መስህቦችን ለዓለም አቀፍ ህብረተሰብ ለማስተዋወቅና ባለሀብቶችም እንዲሁም ኢንቨስተሮችን በማሳተፍ የሆቴልና ቱሪዝም ዘርፍን ለማሳደግ የዞኑ አስተዳደር ቁርጠኛ ሆኖ እንደሚሰራም ተናግረዋል። የኮንሶ ዞን ሽግግር ምክር ቤት የዞኑ የ2016 በጀት ከ845 ሚሊዮን ብር በላይ እንዲሆን በመወሰን አጽድቋል። ለኮንሶ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ዘገባ አቤኔዘር አብራ። አዲሱን የደቡብ ኢትዮጵያ ክልል ምስረታን ተከትሎ በክልሉ የሚገኙ ዞኖች የሽግግር ምክር ቤት በማካሄድ ላይ ይገኛሉ። ከነዚህም አንዱ የሆነው የኮንሶ ዞን የሽግግር ምክር ቤት 7ኛ መደበኛ ጉባኤ ሰሞኑን አካሂዷል። ምክር ቤቱ በጉባኤው አቶ ገልገሎ ገልሾን የዞኑ ዋና አስተዳዳሪ አድርጎ ሹመት አጽድቋል። ዋና አስተዳዳሪው አቶ ገልግሎ በምክር ቤት ጉባኤው የኢኮኖሚ ዋልታ ግብርና በመሆኑ አርሶ አደሩና መላው ህብረተሰብ በግብርና ምርቶች ተጠቃሚ እንዲሆኑ ለማድረግ በዘርፉ ትኩረት ተሰጥቶ እንደሚሰራ ገልጸዋል። የኢኮኖሚ መሰረታችን ግብርና የህይወት መሰረቱ አድርጎ የኖረው ታታሪ አርሶ አደራችን ሰርቶ ብሎ ከማደር በተጨማሪ ራሱን በኢኮኖሚ የጫለ እንዲሆን አደራው በሁላችን ላይ ጣለ በመሆኑ ዋና አስተዳዳሪው የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥና የዞኑን እድገት ለማፋጠን አመራሩ ቁርጠኛ ሆኖ ቀን ሌት ሳይል ከህብረተሰቡ ጋር ተቀናጅቶ ሊሰራ እንደሚገባ አሳስበዋል። ይህ ጉዳይ አይመለከትም ከምግብ አባዜ ተላቀል የጋራችን የሆነችን ኮንሶን ለማሳደግና የህዝባችንን ልማት ለማፋጠን በምክር ቤቱ ፊት ቃል ይገባል። በዞኑ ያሉ ባህላዊና ተፈጥሯዊ መስህቦችን ለዓለም አቀፍ ህብረተሰብ ለማሳወቅ በዞኑ ያሉ ባለሀብቶች በሆቴልና ቱሪዝም ዘርፍ በመሳተፍ አካባቢውን ማልማት እንዲችሉ ምቹ ሁኔታዎችን ለመፍጠር እንደሚሰራ የዞኑ ዋና አስተዳዳሪ አቶ ገልገሎ ገልሾ ተናግረዋል። ታታሪ የኮንሶ ህዝብ አካባቢውን ማልማት ብቻ ሳይሆን ቴክኖሎጂን በመላመድ በንግዱ ዘርፍ መሳተፍ በሆቴልና ቱሪዝም ዘርፍ በመትጋት ዞናዊ ክልላዊ አገራዊና ዓለም አቀፍ ተወዳዳሪ እንዲሆን እኛ የበኩላችንን እንወጣለን። የወደቀውን የትምህርት ስርዓት ለማንሳት በተለይ መንግስት የጀመረውን የትምህርት ጥራት ማሻሻያ ተግባራትን በመከተል በዞኑ በትምህርት ዘርፍ የሚስተዋሉ የትምህርት ጥራት ጉድለትና ሌሎች ችግሮችን በመቅረፍ እንዲሁም በጤና አገልግሎት ተቋማት ያሉ የአገልግሎት አሰጣጥ ችግሮችና ሌሎች በዘርፉ ያሉ ጉድለቶችን በማስተካከል ህብረተሰቡን ተጠቃሚ ለማድረግ የዞኑ አስተዳደር ቁርጠኛ ሆኖ እንደሚሰራ ነው ዋና አስተዳዳሪው የገለጹት። የወደቀውን የትምህርት ስርዓትን ቀና ለማድረግ ለትምህርት ተቋሙ ብቻ የምንተወው ጉዳይ ባለመሆኑ ሁላችንም በመረባረብ ትናንት የነበረን የትናንት ዝና እንድንመልስ መምህሩን ማብቃት፣ ተማሪውን ማነጽ፣ ወላጆችን ማንቃት የጋራ ስራችን እንዲሆን ምክር ቤቱን ይጠይቃሉ። በጤና ተቋማት አካባቢ ያለውን የመድኃኒት አቅርቦትና የአቅርቦት አሰጣጥ ችግሮችን በመቅረፍ ህዝባችንን ለመካስ እንሰራለን። ሁሉም ዜጋ ለአካባቢው ሰላምና ደህንነት ዘብ በመቆም ከዞኑ አልፎ ከአጎራባች ዞኖች ጋር ያለውን ግንኙነት ሰላማዊ ለማድረግና በቀጣይ አብሮ ለማደግ ለሚደረገው ጥረት ህብረተሰቡ ከመንግስት ጎን በመቆም ትብብሩን ሊያጠናክር እንደሚገባም ዋና አስተዳዳሪው ጥሪ አቅርበዋል። በዞኑ ያሉ አርሶ አደሮች ዘመናዊ እርሻ በመጠቀም ምርታማነታቸውን እንዲያሳድጉ ለማስቻልና ለዜጎች ማነቆ የሆነውን የኑሮ ውድነት ችግር ለመቅረፍ በቀጣይ በልዩ ትኩረት እንደሚሰራ የዞኑ ዋና አስተዳዳሪ አቶ ገልገሎ ገልሾ በምስረታ ጉባኤ ባደረጉት ንግግር አስረድተዋል። ምክር ቤቱ ለ2016 ዓ.ም የዞኑ በጀት 845 ሚሊዮን ብር በላይ እንዲሆን በሙሉ ድምፅ አጽድቋል። ዘገባውን የላከልን የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ከውጭ ምንጮች በዝርዝር ወደምንመለከተው ዜና ስናልፍ በእስራኤልና ጋዛ ያለው ሁኔታ ከመካከለኛው ምስራቅ የሚነሳውን የነዳጅ አቅርቦት ሊያስተጓጉል ይችላል በሚል ስጋት ከሰኞ ጀምሮ የነዳጅ ዋጋ በ4% ማሻቀቡ ተሰማ። የአሜሪካን የነዳጅ ዋጋ ማሳያ አድርጎ የሚወስደው ዌስት ቴክሳስ ኢንተርሚዲየት የተሰኘው ተቋም የነዳጅ ዋጋን ወደ 86 ዶላር ከፍ አድርጓል። የድፍድፍ ነዳጅ ዋጋም በእስያ ገበያ ጨምሯል። ለቢቢሲ ዘገባ ውብሸት ጳውሎስ።
اسرائيلنا فلسطين نداج لاكي بايخونوم مكاكلين يوم مسراك يالمن عند سوستين يميون نداج ياكربال باللفو قدامي يه هماس تاتاكيو چفز سموتن تاكتاتا تاكتا تاكتلو ولتو حيالو چه قبو بتونيتا بأسر تامتاتوست تايتو يمي تاووك مونن تاكتلو مراباوين تاكتو ناوغزوال يه هماس قالاك باي بودنات شو كا إيران تاكتتن يه دقافن ده تسطاو غل سوال خونوم الاتا يهود با نيويورك بتا كايدو يه منغستاتو درجت يه ستتاو مكربيت بادر رغو سب سوالي إيران منم ماينة تساطفو يلين يمالتوا تزقبال بي بي سي يان نغا قراتشو يه هايلا قربو تنتانيو سول كابونيك بغازا يتفتر هونيتا باقرابيا بميكينيو واننيا يه نراج عمراش بحونوت ساودي عربيانا إيران لاي تسنو لياسا دري چلالي لالو گچتو هاماسن يه رقفش نوي متبالون إيرانن يميا قاتت كهونا يه علم سوست بمتو يه نراج عقربو سغات لأي ورقال سيلوم اكلاوال تنتانيو باتج أماريم يه مكاكلينيو مسراك نداج واننيا متلالفيا يه هرموز يه بهر وشمت با گجتو مكنيات كتستقوى غلا يه علم عاندا مستنيا قدمائي ميهونو نداج ليگتا يچلال سيلوم تناغراوال يه هرموز يه بهر وشمت متاني ابتاچو با نداج ليلة مسررتو هاگرات قلف مسمر نو نگروچ وري تاكتاچ اندم يامرو بمي تاوك بات با قطايو چوكنات يه امریکا بوندنا دولار انفستمنت لچ امري شلال تبلوال يه انفستمنت قوسوش بمي اگاتمو گزي تکم لأي ميول اندوهنم يه تامنال روسيا با يوكرين لأي فس امچون وررا تكتلو يه نداج واغا با كفتن يونو تاياشاك بسيخون با لفو امت سني وريانت برميل دفدف نداج واغا كا اندمتو هيا دولار بلاي تشتوال በቅርቡ የነዳጅ ዋጋ እየወረደ በበርሜል 7 ዶላር አካባቢ ሲሸጥ የቆየ ቢሆንም የነዳጅ ምርት አቅራቢዎች አቅርቦት ለመቀነስ ከመከሩ በኋላ ዋጋው ዳግም ማሻቀብ ጀምሯል። ከፍተኛ ነዳጅ አምራች ከሆኑ ሀገራት መካከል አንዷ የሆነችው ሳውዲ አረቢያ እለታዊ ነዳጅ ምርቷን በሚሊዮን እንደምትቀንስ አስታውቃ ነበር። ሌሎች የነዳጅ አምራች ሀገራት ህብረት የሆነው ኦፔክ ፕላስ አባላትም ዋጋን ለመጨመር በማለም ምርት ለመቀነስ እየሞከሩ ነው። የኦፔክ ፕላስ አባል ሀገራት የዓለም ነዳጅ አቅርቦትን 40% የሚሸፍኑ ሲሆን ውሳኔያቸው የነዳጅ ዋጋ ላይ ከፍተኛ ተጽዕኖ ያሳድራል ሲል ቢቢሲ በዘገባው አስነብቧል። ለሁለንተናይ እድገት ከመተጋው ከወላይታ ቴሌቪዥን ለሰዓቱ ያሰናዳናቸው ዜናዎች እስካሁንዎቹን ይመስሉ ነበር። አሸናፊ አድማሱ ዜናዎችን ስመራ ቆየሁኝ። ከመላው ስቱዲዮ ባለሙያ ጋሮች ጋር በአንድነት በመሆን ቀሪ ጣቢያችን ዝግጅቶች መልካም እንዲሆኑ እየተመኘን በዚሁ እንሰናበታለን። በእያላችሁበት ሰላም ሁኑ።